ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የ6ኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ሰነበታችሁ? ሁላችሁም ደህና ናችሁ? ጥሩ። ተማሪዎች ባለፈው ሳምንት ፕሮግራማችን ስለምን እንደተማራችሁ ታስታውሳላችሁ? ባለፈው ሳምንት የሬዲዮ ትምህርታችን ስለምን እንደተማራችሁ ታስታውሳላችሁ? እስኪ የምታስታውሱትን ጥቂት ነጥቦች ለመምህራችሁ ተናገሩ። መምህር ባኩ መልሶቻቸውን ቢቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሶቻችሁን ተናገራችሁ? መልካም። ባለፈው ሳምንት የሬዲዮ ትምህርታችን የመሬት ቅርጽና ውስጣዊ ንብርብሮች በሚል ርዕስ የተዘጋጀ ትምህርት እንደተማራችሁ አስታውሳችሁ? ባለፈው ሳምንት የመሬት ቅርጽና ውስጣዊ ንብርብሮች በሚል ርዕስ የተዘጋጀ ትምህርት ይዘንላችሁ እንደቀረብን ታስታውሳላችሁ? ጥሩ። በዚሁ ትምህርት ውስጥ መሬት በሶስት ክፍሎች የተዋቀረች እንደሆነ እነርሱም ቅርፊተ መሬት፣ ማዕከለ መሬትና እምብርተ መሬት እንደሚባሉ፣ ቅርፊተ መሬት የሚባለው ስሱ የላይኛው የመሬት ሽፋን እንደሆነ፣ ይህ የመሬት ክፍል ለሕይወት ጠቃሚ ንጥረ ነገሮችን የያዘ መሆኑን፣ ሌላኛውና ሁለተኛው የማዕከለ መሬት የሚባለው የመሬት ክፍል ወይም ንብርብር መሆኑን፣ ይህ የመሬት ክፍል ግዙፉ የመሬት ክፍል እንደሆነ፣ ሦስተኛውና ወደ ውስጥ ጠልቆ የሚገኘው የመሬት ክፍል ደግሞ እምብርተ መሬት የሚባለው የመጨረሻው የመሬት ክፍል እንደሆነ፣ ይህ የመሬት ክፍል በውስጡ ባለው ከፍተኛ ሙቀት የተነሳ አለቶች ቀልጠው በፈሳሽ መልክ እንደሚገኙ ተምራችኋል። አስታወሳችሁ ተማሪዎች? መልካም። በዛሬው ዝግጅታችን ደግሞ የአለት አይነቶችና ምደባቸው በሚል ርዕስ የተዘጋጀ ትምህርት እናቀርብላችኋለን። በዛሬው ትምህርታችን ደግሞ የአለት አይነቶችና ምደባቸው በሚል ርዕስ የተዘጋጀ ትምህርት ይቀርብላችኋል። ትምህርቱን በውይይት የሚያቀርቡላችሁ የስድስተኛ ክፍል ተማሪዎች የሆኑት ሰናይትና በኃይሉ ናቸው። በጥሞና ተከታተሏቸው። መልካም። ሰናይትና በኃይሉ፣ ከዚህ በፊት እንደነገርኳችሁ የአለት አይነቶችና ምደባን በተመለከተ ተዘጋጅታችሁና አንብባችሁ እንደመጣችሁ ተስፋ አደርጋለሁ። አዎ፣ በሚገባ ተዘጋጅተናል። ጥሩ። ስለዚህ መቀጠል ትችላላችሁ። እናመሰግናለን። የትምህርታችን መጀመሪያ የሚሆነው ስለ አለቶች ምንነት በማብራራት ነው። በኃይሉ፣ ለመሆኑ አለት ማለት ምን ማለት ነው? አመሰግናለሁ ሰናይት። አለት ማለት ከማዕድናት መቀላቀል የሚሰራና አብዛኛውን የመሬት አካል የተገነባ ነው። በአካባቢያችን የሚገኘውን የመሬት አቀማመጥ በመመልከት መገንዘብ እንደምንችለው ረባዳ መሬት፣ ተራሮች፣ ኮረብታዎች፣ ፕላቶዎችና ሸለቆች የተፈጠሩት በመሬት ውስጣዊ ኃይሎች ምክንያት ነው። አለቶች በአይነት ይለያያሉ። አንዳንዶች ጥንካሬ ሳይኖራቸው ሌሎች ደግሞ መሰባበር አይችሉም። የአለቶች የጥንካሬ ልዩነት የሚፈጠረው አለቶች በተፈጠሩባቸው የማዕድናት አይነትና በአለቶች አፈጣጠር ሁኔታ ላይ የተመሰረተ ነው። ስለዚህ አለቶች በአፈጣጠራቸውና በባህሪያቸው በሶስት እንከፍላቸዋለን። ሰናይት፣ እነዚህን አለቶች ትነግሪናለሽ? ጥሩ። የአለት አይነቶች አንተ እንዳልከው ሶስት ሲሆኑ ስማቸው ደለለ አለት፣ ልውጤ አለትና ግይ ወይም ቅይጥ አለት በመባል ይጠራሉ። እስኪ የደለለ አይነቶችን አፈጣጠር እንመልከት። ደለሌ አለቶች ከተራራማ ቦታዎች በጎርፍ በነፋስና በተንሸራታች በረዶ ምክንያት በአንድ ቦታ ተጠራርጎ ሌላ ቦታ ላይ የተከማቸ አፈር ማለት ነው። እነዚህ የተከማቹ ነገሮች በውስጣችን አፈር፣ የተሰባበሩ ድንጋዮች፣ የበሰበሱ ተክሎችና የልዩ ልዩ እንስሳት አጥንት በውስጡ ሊይዝ ይችላል።
ጎርፍ በከፍተኛ ቦታዎች ላይ የተረጋጋቸው ነገሮች በዝቅተኛ ቦታዎች በባህር ወለል ላይና በሃይቆች ወለል ላይ ያጠራቀማቸዋል። የተከማቹ ዝቃጮች ደግሞ ክብደት መመጨመር ከስር የተከማቹ ነገሮች ጠንክረው ወደ ግለት እንዲለወጡ ያደርጋል። በኃይሉ ከደለል አለቶች ውስጥ የተወሰኑትን ልትነግረኝ ትችላለህ? ጥሩ ሰነይት። ያሽዋ ድንጋይ፣ የድንጋይ ከሰል፣ የኖራ ድንጋይ፣ ጀሶና የመሳሰሉት ናቸው። በጣም ጥሩ። አንተ እንዳልከው ያሽዋ ድንጋይ ከአሽዋ ይፈጠራል። የድንጋይ ከሰል ደግሞ ህይወት ያላቸውና በጥንት ዘመን የኖሩ ነገሮች ከብዙ ዘመናት ሂደት በኋላ ወደ ድንጋይ ከሰልነት ይለወጣሉ። የኖራ ድንጋይ የሚፈጠረው ከቅሪታ አካሎች ነው። የጠመኔ ድንጋይ ወይም ቾክ የኖራ ድንጋይ አይነት ነው። በኃይሉ እስኪ አንተ ደግሞ ስለ ሉጤ አለት ንገረኝ። መልካም። ሉጤ አለቶች ከስማቸው እንደምንረዳው በከፍተኛ ሙቀትና ግፊት ከደለል አለቶችና ቅልጥ አለቶች የተለወጠ የአለት አይነት ነው። አብዛኞቹ የሉጤ አይነቶች ጠንካራ ናቸው። ደለልና ቅልጥ አለቶች በማዕከል መሬቱ ከፍተኛ ሙቀትና ግፊት ከደለል አለቶችና ቅልጥ አለቶች የተለወጠ የአለት አይነት ነው። አብዛኞቹ ሉጤ አለቶች ጠንካራ ናቸው። ደለልና ቅልጥ አለቶች በማዕከል መሬት ከፍተኛ ሙቀት የተነሳ ሙቀቱ ይቀላቀላቸዋል። እነዚህን የተቀላቀሉ አለቶች ደግሞ ሉጤ አለቶችን ይፈጥራሉ። እምነበረድ፣ እስሌትና እስኪት የመሳሰሉት የሉጤ አለቶች ምሳሌዎች ናቸው። ሰናይት፣ ሶስተኛው የአለት አይነት ወደ ማየቱ እንሂድ። በጣም ጥሩ በኃይሉ። ሶስተኛው የአለት አይነት ግይ አለቶች ናቸው። ግይ አለት በመሬት ውስጥ በሚገኘው ከፍተኛ ሙቀት ምክንያት አለቶች በመቅለጥ ወደ ፈሳሽነት ይለወጣሉ። ይህ ቀልጦ ወደ ፈሳሽነት የተለወጠ አለት እሳተ ገሞራ በሚፈነዳበት ወቅት በሚፈጠረው ግፊት አብሮ በመገንፈል ወደ ገጸ ምድር ወጥቶ ይቀዘቅዛል። ከቀዘቀዘ በኋላ ግይ አለቶችን ይፈጥራል ማለት ነው። ባዛልትና አቢሲዲያንና ግራናይት የግይ አለት ምሳሌዎች ናቸው። ሉጤ አለቶች ለጌጣጌጥ፣ ለግንባታ፣ ለኤሌክትሪክ እቃዎች መስሪያና የኢንዱስትሪ እቃዎችን ለማምረት ሲውሉ፣ ደለል አለቶች ደግሞ ለኃይል ምንጭነት፣ ለግንባታ፣ ለጽፈት አገልግሎት፣ ለሲሚንቶ ጥሬ እቃነት ይውላሉ። እንደዚሁም ቅልጥ አለቶች ለተለያዩ የግንባታ ስራዎችና ጥቅም ላይ ይውላሉ። ጥሩ ይይት ነበር ያረጋችሁት። ከልብ እናመሰግናለን። የክፍል መምህር ተማሪዎች የአለቶችን ምንነት አይነቶችና ምደባቸውን በተመለከተ ሰናይትና በኃይሉ ያቀርቡላችሁን ውይይት ተከታተላችሁ? በጣም ጥሩ። ከውይይቱ እንደተከታተላችሁት አለቶች አብዛኛውን የመሬት ክፍል የገነቡ እንደሆነ፣ የሚሰሩትም ከማዕድናት ቅልቅል መሆኑን፣ እንደዚሁም አለቶች በሶስት እንደሚከፈሉ እነርሱም ደለል አለት፣ ልውጤ አለትና ግይ ወይም ቅልጥ አለት እንደሚባሉ፣ የአሸዋ ድንጋይና የድንጋይ ከሰልና የኖራ ድንጋይ የደለል አለቶች ምሳሌ እንደሆኑ፣ እብነ በረድ፣ አስሌት እና አስክሲት የሚባሉት ደግሞ የልውጤ አለቶች አይነት እንደሆኑ፣ ባዛልት፣ አቢሲዲያንና ግራናይት የግይ አለቶች ምሳሌ መሆናቸውን ተምራችኋል። ተማሪዎች ለመሆኑ እነዚህ አለቶች ምን ጠቀሜታ እንዳላቸው ታውቃላችሁ? እነዚህ አለቶች ለምን እንደሚጠቅሙ መናገር ትችላላችሁ? እስኪ የምታውቁትን ያህል ለመምህራችሁ ተናገሩ። መምህር ባኮ መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሶቻቸውን ተናገራችሁ? መልካም። ልውጤ አለቶች የሚባሉት ለጌጣጌጥ መስሪያ፣ ለግንባታ፣ ለኤሌክትሪክ እቃዎች መስሪያና የኢንዱስትሪ እቃዎችን ለማምረት ያገለግላሉ አላችሁ። ደለል አለቶች ደግሞ ለኃይል ምንጭነት፣ ለግንባታ፣ ለጽህፈት አገልግሎት፣
ለሲሚንቶ ጥሬ እቃነት እንደሚያገለግሉ እንዲሁም ቅልጥ ወይም ግይ አለቶች ደግሞ ለተለያዩ የግንባታ ስራዎች እንደሚያገለግሉ ተናገራችሁ? መልካም ተማሪዎች እንግዲህ በዛሬው ትምህርታችን አለቶች የማዕድናት ቅልቅል መሆናቸውን አለቶች በሶስት እንደሚከፈሉና እነርሱም ደለል አለት ለውጤ አለት ግይ ወይም ቅልጥ አለት ተብለው እንደሚጠሩ ደለል አለቶች የሚፈጠሩት በጎርፍና በነፋስ እንደዚሁም በተንሸራታች በረዶ ምክንያት በከፍተኛ ቦታዎች ላይ ተጠርገው በሌላ ቦታ ላይ በተጠራቀሙ የአሸዋና አፈር ክምችት መሆኑን ለውጤ አለቶች ደግሞ ደለል አለቶችና ግይ አለቶች በማዕከለ መሬት ውስጥ ባለ ከፍተኛ ሙቀት የሚፈጠሩ የአለት አይነቶች እንደሆኑ እንደዚሁም ግይ አለቶች በእሳተ ገሞራ ፍንዳታ አማካይነት ወደ ገጸ ምድር በሚፈሱ የቀለጡ አለቶች ምክንያት እንደሚፈጠሩ ተምራችኋል። መልካም አስታውሳችሁ አይደል ተማሪዎች? አሁን ደግሞ የዕለቱን ትምህርት ምን ያህል እንደተከታተላችሁ ለማወቅ ጥቂት ጥያቄዎችን እጠይቃችኋለሁ። መልሶቻችሁን እጃችሁን በማውጣት ለክፍል መምህራችሁ ትናገራላችሁ። መምህር ባኮ መልሶቻችሁን ተራ በተራ ይቀበሏቸው። የመጀመሪያው ጥያቄ ከመሬት እንብርት ውስጥ ቀልጦ የመሬትን አካል ጥሶ በመውጣት ገጸ ምድር ላይ የሚፈጠር አለት ምን ይባላል? ልድገምላችሁ። ከመሬት እንብርት ውስጥ ቀልጦ የመሬትን አካል ጥሶ በመውጣት ገጸ ምድር ላይ የሚፈጠር አለት ምን ይባላል? ምርጫ አለው ተማሪዎች። ሀ ለውጤ አለት፣ ለ ደለል አለት፣ ሀ ግይ አለት። ተማሪዎች መልሱ ሐመሩሃ ግይ አለት ነው ካላችሁ በትክክል መልሳችኋል። ሌላው ጥያቄ ከሚከተሉት ውስጥ የደለል አለቶች ምሳሌ ያልሆነው የቱ ነው? ምርጫ አለው። ሀ የአሸዋ ድንጋይ፣ ለ ድንጋይ ከሰል፣ ሐመሩሃ የኖራ ድንጋይ፣ መ ሁሉም መልስ ናቸው። ተማሪዎች መልሱ መ ሁሉም መልስ ናቸው የሚለው ነው። ተከታዩ ጥያቄ በተለያዩ ተንቀሳቃሽ ወኪሎች ምክንያት ተጠርገው አንድ ቦታ ላይ በመከማቸት የሚፈጠር የአለት አይነት የሆነው የቱ ነው? ምርጫ አለው። አሁንም ሀ ደለል አለት፣ ለ ለውጤ አለት፣ ሐ መሩሃ ግይ አለት። ተማሪዎች መልሱ የመጀመሪያው ሀ ደለል አለት የሚለው ነው። የመጨረሻው ጥያቄ የልውጤ አለት ምሳሌ የሆነው የቱ ነው? መልሱን ተናገሩ ለመምህራችሁ። ተማሪዎች መልሱ እብነ በረድ ነው ካላችሁ ትክክል ናችሁ። ተማሪዎች ስለ አለት አይነቶችና ምደባ አስመልክቶ የተዘጋጀላችሁ ትምህርት በዚህ አበቃል። ሳምንት ከባቢ አየርና ንብርብሮች በሚል ርዕስ የተዘጋጀ ትምህርት ይዘንላችሁ እንቀርባለን። እስከዚያው ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች።